ጌታ ባለው አንፎሎ አድርጌ ያለው ብሎክም አድርጌ ያለው። ድሩዬ ካልሆንክ በቀር እንደዛ ልትናገር አችልም። ቴዎሎጂ መማርህ ለእኔ ቆሻሻ ነው፣ ምንም ትርጉም የለውም። እውነት ነው ብለህ ቴዎሎጂ ትምህርት ቤት ምንም የሚረባ ነገር ከዚህ አይነት ጭቅጭቅ በቀር ወጥቶ አያውቅም። ቴዎሎጂ የተማረ ሰው የማይረባ ለቤተ ክርስቲያን የማይጠቅም ሰው ነው የሚሆነው። ከርቸሌ ላስገባው ነው የመጣሁት። አርባ ምንጭ መጥሪያ አጽፍ ያለው እና ይዤ ይሄዳሉ። አሁን ከርቸሌዋን ገብቶ በስም ማጥፋት ልከሰው ማለት ነው። እጅ የምትፈልገው ስለ እውነት መገፋት አትፈልግም። ትከሻክ አይችልም። ሰውን ይረዳሃለሁ። ትከሻው የማይችል ሰው መሰደብ የለበትም። ማንም እንዲሰድብ አልፈልግም። ስለዛ ሼር አላደርግልህም። ትከሻክ እንደማይችል ስለማቅ እንደማይችል ስለማቅ ከዛ ጉዳዩን ያላደረግከው ስለ ጽድቅና ስለ ጽድቅና ጌታ ባለው አንፎሎ አድርጌያለሁ፣ ብሎክም አድርጌያለሁ። እና ስለ ጽድቅና ስለ እውነት ሳይሆን በቃ ትከሻ ስለማይችል ነው። ግን ዋና ፖይንትክ እኛን የተቃወምክበት ይሄኛው ነው። ምን ይላል? ልክ ነቢያት ሰፈር ብር እንዳለው አሁን ቲክቶክ ላይ ራሱ የሆነ ሰፈር ሆኗል። እነሱ ጦታውም ያለው ህዝቡም ያለው አይገርምም? ሌላ የስህተት መንደር አቋቁመን ይቺ ናት በቃ ፖይንቷ። አየህ፣ የቲክቶክ መንደር ላይ ነው ስጦታውም ያለው። ደጋማ አቤላ ደጋማ ይስሙት ደገምላቸው ሰሙ። ልክ ነቢያት ሰፈር ብር እንዳለው አሁን ቲክቶክ ላይ ራሱ የሆነ ሰፈር ሆኗል። እነሱ ጦታውም ያለው ህዝቡም ያለው አይገርምም? ሌላ የስህተት መንደር አቋቁመን እግዚአብሔር ይገስ። ናገባ እናወራን። ሃኔል ሌላ የስህተት መንደር አቋቁመን እዚህ ትኖራለህ። ናገባ እናወራን። ሌላ የስህተት ጉባኤ አቋቁመዋል ነው ብሎ ያለው። ናግባ እናውራን። ስለኛ ነው የተናገርከው። ስም አልጠራህም። ያዕቆብ መልእክት ላይ ያለውን ስጋዊ የሆነውን ጥበብ ተከትለህ የኢትዮጵያ አብያተ ክርስቲያናት ውስጥ ያሉ አገልጋዮች እንዲህ አይነቱን ንግግር ይናገራሉ። መርዝ ነገር፣ መርዝ፣ ይሄ ምድራዊ ከአጋንንት የሆነ የስጋ ጥበብ፣ የስጋ ጥበብ። ስም አለመጥራት አሁን ስም አልጠራም። ያው አቤላ አላለም፣ ኤርሚያስ አላለም፣ ቤካ አላለም፣ ጀርሚ አላለም። አሽሙር ነው አሽሙር። ኤርሚ ሜሎስ ቤት ነው ያለው እያሉ ነው። ይሁን ሲጀመር በውስጥ በኩል የምትሉ ሰዎች፣ እሱ በውስጥ በኩል አይደለም ያወራን። ስደውልለት ስልኬን ሪጀክት አድርጎኛል። ስለ እውነት ከሃኔል ጋር አይደለም ከባለቤቴ ጋር እጣላለሁ። ስለ እውነት እውነት ከሆነ ያስኩትኝ ጠልቻት አይደለም እንትን የሆነ ክፉ አስቤባት አይደለም። ግን ጽድቅንተው ቅድስናንተው ከርኩሰትና ከአመፅ ጋር ተባበር ካለኝ ከወንድሜ ጋር ከስጋ ወንድሜ ጋር እጣላለሁ። እዚህ ውስጥ ካሉ ከወንድሞች ጋር እጣላለሁ። እነሱም ደግሞ እውነት ከሆነ የያዙት ከኔ ጋር ሊጣሉ ይገባል። የገባሁት ብሎኛል አናግሮኛል እያለ መፈጠሩንም አላውቀው ልጅ ገብቶ ስሜን ሲያጠፋ ነበር። እኔ አይደለሁም ያየሁት። አንድ በሩቅ የማውቀው አንድ ጓደኛ አለኝ እዚህ ከተማ። እንዲያ ማን ምንድን ነው እየተወራለው ነገር ማስረጃ አለው እንዴ ምናምን ስል ተላከልኝ፣ አየሁ። ኧረ በኢየሱስ እኔ ምንም የማውቀው ነገር የለም። ምናልባት በእኔ አድርጎ መፈመስ ነው የፈለገው ልጁ፣ እኔን እየዘረጠጠ አማን እንዲህ ነው እንዴ ተብሎ ምናምን እና ከርቸሌ ላስገባው ነው የመጣሁት። አርባ ምንጭ መጥሪያ አጽፍ ያለው እና ይዤ ይሄዳሉ። አሁን ከርቸሌዋን ገብቶ በስም ማጥፋት ልከሰው ማለት ነው። ምንም ያላረኩትን ሰው እኔ አውቀዋለሁ እያለ መፈጠሩን የማላውቀው ሰው ስሜን አጥፍቷል፣ ምንም ማስረጃ በሌለበት ሁኔታ ማለት ነው። ስለዚህ መጥሪያ ልሰጠው ነው ዛሬ። ለዛም ጭምር ነው የመጣሁት። አርባ ምንጭ ነኝ። እሱ ኮዳሽ የለም፣ አሁ የለም። ማብራሪያ ከፈለግ ዩቲዩብ ላይ በተለያየ ሰዓት ያወራኋቸው ቪዲዮዎች አሉ፣ እዛ ሄደህ ማየት ትችላለህ። እና ይሄንን ስታየው መስፈርት ስህተት ነው። በሐዋርያት መስፈርት ከምንም አይነት ቁጥር ውስጥ ልገባ አንተ ቅድም አሁን እንኳን ተብሎ ሊቆጠር አይችልም። ወይት ወይ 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 አንተም እየተሳሳትክ ነው። ጠብቀኝ፣ እሺ አለን። አሁን ደግሞ ጠብቀኝ፣ ተሳስቷል እያልክ ነው። ሐሳቤን አታቋርጦ። የምታቋርጥበት ጊዜ አልደረሰም፣ የምታቋርጥበት ጊዜ አልደረሰም። መስፈርት ትክክል አይደለም። አሳዳጅ ሆኖ የተመረጠ እቃ ነበረ። ኤርሚያስ ቴኮቨር አድርገኝ።
ተናድጃለሁ ነሽ ትሸሻለ ኡነት ለምን ትሸሻለ ኡነት ለምን ትሸሻለ ጴጥሮስ ተሳስቷል በመስ ኡነት ትሸሻለ የጌታ ምርጫና የሰው ምርጫ ልዩነት ተመለከታለ በዚህ ቦታ ጴጥሮስ ራሱ ለሐዋርያት 19 የመረጠው ጌታ ነው የመረጠለት ጸልዮ ነው ጌታ ሆይ ልቡን ሁሉ የምታውቀው ጌታ ሆይ አንተ ምረጥ ብሎ ሁለቱን አቁሞ ነው ጸልዮ ነው ጠይቃለሁ አምናለሁ ጸልዮአል አው ጌታ ነው የመረጠው ከዛ ጸሎት ሁሉ ትክክል አይደለም ጌታ ጸሎቱም ትክክል አይደለም ዮሐንስናት አፖስተል አፖስተል ለምን ትፈራላችሁ ለምን መሸሽ ለምን ያምራችኋል ተረጋጋ ተረጋጋ መጀመሪያ አንተ ተረጋጋኛ አልሸሸንም አልፈራ አንተ እንዳንተ የግድ ደፋር መሆን የጴጥሮስ ተሳስቷል የሚል ድፍረት ሊኖረን አይገባም በርግጥ እጣ ስለወደቀ አሁን የናንተ መስፈርት ሐዋርያ ሥራ ምዕራፍ ጴጥሮስ የተቀሰው ነው የጳውሎስ ግን ምንም መስፈርት የለውም ክርስቲያን የሚባልበት መስፈርት በለለው ነው ጌታ አሕዛብና በእስራኤል ልጆች ዘንድ በነገስታት ፊት ስሜን ይሸከም ዘንድ ስንት መከራ እንድቀበለው እኔ አመለክቷለሁ ያለውና ጥሪ ልዩነቱ ይሄ ነው ነው ማለት እሺ አፖስተል እኔ አሁን ይስማል አፖስተል አሁን እኔ አንተን ለጠይቀም መጀመሪያ ምን አልክ ስትናገር ይሄ ቲዮሎጂካል ቪው ነው አልከኝ ስትለኝ ይሄንን የሚያወራ ቲዮሎጂካል ቪው መጽሐፍ አጠቁመኝ ከየትኛው መጽሐፍ ነው ያገኘኸው እባክህን ቲዮሎጂ ውስጥ ክብር አትፈልግ እግዚአብሔርን ቃል ውደድ እባክህን ቲዮሎጂ ውስጥ ክብር አትፈልግ ቲዮሎጂ መማርህ ለኔ ቆሻሻ ነው ምንም ትርጉም የለውም እውነት ነው ማለት ቲዮሎጂ ትምህርት ቤት ምንም የሚረባ ነገር ከዚህ አይነት ጭቅጭቅ በቀር ወጥቶ አያውቅም ቴዎሎጂ የተማረ ሰው የማይረባ ለቤተክርስቲያን የማይጠቅም ሰው ነው የሚሆነው 100% ስልጣንና ወንበር ሲፈልግ እድሜውን ሁሉ ሲሳደብ አገልግሎትን ሲያንቋሽሽ ነው የሚገኘው እኔ ነኝ ያመለጥኩት ቴዎሎጂ ከተማረ ሰው ከኔ ጋር ጥቂት ያመለጡ በርግጣሉ ቴዎሎጂ ተምሮ ሰው አይሆንም አገልጋይ ሊሆን አይችልም ምክንያቱም ቴዎሎጂ አእምሮን የሚያበላሽ ነገር ነው ጭንቅላት ያብጣል ከመንፈስ ቅዱስ ጋር ያለ ህብረት ሙሉ በሙሉ ይጠፋባል ቴዎሎጂ ተምሮ ለስልጣን ለወንበር ከመታገል በቀር የሚያገለግል ማን ነው የተታቀለስ ነገር ቴዎሎጂካል ቪው ነው ያልከው አንተ እኮ ነህ አንተ አይደለ ያልከው ቀጥ አሁንም ቴዎሎጂካል ቪው ነው መልስልኝ ብያለሁ ከየት ነው ያመጣው ይሄን ቴዎሎጂ ከየት ነው ያመጣው ለምሳሌ እኔ ያዘጋጀሁት ኮሌጅ አለ የኔ ነው በል የኔ አንተ ከሆነ ችግር የለም እኔ በቲዮሎጂ አንስ ጀምር አላምንም ትምህርት ቤትም ከኔ ጋር በጣም ከፍተኛ ሁከት ነበር እኔ ባለውበት ምክንያቱም ስነ መለኮት የሚያስተምሩት ሁሉ ማደንዘዣ እግዚአብሔርን እንዳያገለግሉ የሚያደርግ እግዚአብሔርን የሚያገለግሉ ሰዎችን ተከትሎ አታክ ማድረግ የእግዚአብሔርን ቃል መሰንጠቅ መሳደብ ሌላ ነገር ምንም ቲዮሎጂ የተማረ ሰው አምጥቶ አያቅም ነው ማለት እኔ ቲዮሎጂ የተማርኩ እንደመሆነ መጠን ማለት ነው ኦኬ እሺ ስለዚህ አሁን እየተማርክ ነው እንደዚህ ወደ ለተለሁም ክለማው መጽሐፍ ቅዱስ ትክክል አይደለም ማለት አትችልም አንተ ትክክል ለመሆን አማን ቆይ ኪሩ ኪሩ አንድ ጊዜ ቆይ ኪሩ አንድ ጊዜ አማን አማን ግባ አንድ ጊዜ አማን ይሰማል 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 አለ ቀጥል አማን አንዴ እሺ ይቅርታ እንግዲህ የመጽሐፍ ቅዱስ ስልጣንንና ሐዋርያዊ ስልጣንን የሻረ ሰው እንደመሆኑ ፊሊፕ ከፍለፊት ያስቀመጥከውን ነገር አንስቼ በስም ብጠራ አትከፋም መቼስ አቶ ፊሊፖስ ብዬ ብጠራ አትከፋም ብዬ አስባለሁ ምክንያቱም ከሰማይ የመጣ ማረክ ስላልሆነ ማለት ነው ድሩዬ ካልሆንክ በቀር እንደዛ ልትናገር አትችልም ድሩዬ ካልሆንክ እኔ ጌታ እንደሾመ እኔ ደግሞ ከድሩዬ ጋር ለመነጋገር አልመጣሁም እዚህ ድሩዬ ካልሆንክ በቀር እሺ እኩል አታውራ ትልቅ ሰው ነህ ሚውት አርግና ወይም ኤፍኤም ይደረገው ድሩዬ ካልሆንክ በቀር እኔ ራሴን አወርዳለሁ ከድሩዬ ጋር ለምንድነው በፍጹም ካንተ ጋር አልነጋገርም ድሩዬ ነህ አንተ ቀድም ስታወራ ነበር ከድሩዬ ጋር አልነጋገርም እኔ ድሩዬ አመጣኩኝ ሚውት አርግ ሚውት አርግ ለምንድነው ኤፊ ሚውት ማለት እንደዚህ እናርግ ሚውት አርግና በተራ በተራ እናውራ
ስለዚህ ከፍለፊት ያለውን አፖስትል የሚለውን ስትወለድ ይዘ የመጣው ነገርም ስላልሆነ ኤንድ በስልጣን ስላልተሾንክም አቶ ፊሊጶስ ብዬ ልጠራ ያው ነፃነቱ አለኝ ብዬ አስባለሁ። አቶ ፊሊጶስ ሌራንሶ ማለት ነው። ቴዎሎጂን ዲፌንድ አላረግም፣ ችግር የለውም። ስለ ቴዎሎጂ ምን ይባላል? ፀሐይ በጭቃ ላይም በቅቤ ላይም እኩል ይወጣል። ቅቤ ላይም ጭቃ ላይም ወጥቷል ሰውየው። ጭቃ ላይም ቅቤ ላይም እኩል ፀሐይ ይወጣል። ነገር ግን ያ አንዱ ፀሐይ ቅቤውን ያቀልጣል፣ ጭቃውን ያደርቃል። ራይት? ቅቤውን ያቀልጣል፣ ጭቃውን ደግሞ ያደርቃል። ስለዚህ እኛ ጭቃውነን ወይስ ቅቤውነን ነው ጥያቄው። ያደርቃል። ቴዎሎጂ የተማረ እንደዚህ ከማድረግ ውጭ ሌላ ጥቅም የለውም የተባለ ምናልባት ጭቃው ስለሆንክ ነው የደረከው። እኛ ቅቤው ስለሆንን የእግዚአብሔር መንፈስ ለቃሉ ክብር እንድንሰጥ በተጻፉበት ጽርዕ ቋንቋዎች በቀደመው ታሪክ ላይ ቆመን የእግዚአብሔርን ቃል እንደ ትጉ ሰራተኛ ፈልቅቀን እንድናሳይ ረድቶናል ቴዎሎጂ መማራችን። ኦኬ፣ ለምን ፀሐዩ ያረፈው ቅቤው ላይ ስለሆነ ጭቃውነን አይደለም ፀሐይ ወጣብን። ኦኬ፣ ስለዚህ ቴዎሎጂ የተማረ እንትን ይዞ መጥቶ አያውቅም፣ መፍትሄ ይዞ መጥቶ አያውቅም። ምናልባት ያው ካታጎሪውን ለይተ የትኛው ቤት ውስጥ እንደነበርክ ያንም መለየት ነው ነው። ስለዚህ ቴዎሎጂ ያደርጋል የምትሉ ሰዎች ምናልባት የእናንተ ችግር ነው እንጂ የነገረ መለኮቱ ችግር አይደለም። ኦኬ፣ እሱን በዛ እንያዝና ጴጥሮስ ተሳስቷል ላለው ነገር ኢማጂን አንተ አፖስትል የሚል ከፊት ለፊት አስቀምጠ አቶ የሚል ከፊት ለፊት አስቀምጠ በክርስቶስ ኢየሱስ ፊት ለፊት የተሾመ ስልጣናዊ ሐዋርያ ከእርሱ ጋር የገባ የወጣ የትንሣኤው ምስክር ሊሆን የሚችል ጴጥሮስን በራሱ አልሾመ። አምጥተው በጌታ ፊት ነው ያቆሙት። ይሁዳ ትቷት በሄደው ቦታ አንተ የወደድከውን ምረጥ ብለው ማለት ኦኬ፣ አንተ የወደድከውን አድርግ አሉ። ስለዚህ ምርጫው የክርስቶስ ኢየሱስ ነው። ምርጫው የነሱ ቢሆን ኖሮ ከጅምሩ ለኢየሱስ ክርስቶስ ባላቀረቡ ነበር። የመጀመሪያው። ሁለተኛው አንተ ሐዋርያ ነኝ የሚል ነገር ከፊት ለፊት አስቀምጠ ጴጥሮስን የመጽሐፍ ቅዱሱን ልትተች የምታስብ ከሆነ አንተንም ሊተች የሚመጣ ሌላ ሐዋርያ ነኝ የሚል መምጣቱ አይቀርም። ኦኬ፣ መምጣቱ አይቀርም ነው። እሺ፣ ከላይ ኮፍያ ስላረኩ ነው መሰለኝ ቅድም ዱርዬ እያለ የነበረው ኮፍያ አውልቅ እየተባልኩ ነው። ትንሽ ራስ ምታት ነገር ይዞኛል፣ ለዛ ነው። እሺ፣ አይ ወጥቷል፣ ግን እየሰማ ነው። ወጥቶ አይሄድም፣ ምክንያቱም ነኝ የሚለውን ነገር ስለሆነ አከርካሪውን እየመታን ያለ ነው። የትም አይወጣም፣ እዚህ ቁጭ ብሎ እየሰማ ነው የሚሆነው። እስኪ ገብታችሁ ፈልጉ፣ ፍሬንትኖች ውስጥ የሚያዩት ውስጥ ፈልጉ፣ አለ ቁጭ ብሎ ይሰማል። ስለዚህ አንደኛ የአይን ምስክሮች ናቸው የትንሣኤው ምስክር ተብሎ እንዲጠሩ በክርስቶስ ኢየሱስ ፊት ለፊት የሾሙት። እንዳንተ አይነት ደፋር የክርስቶስ ምስክሮች ላይ መጥቶ አፉን የሚያላቅቅ ሰው ሐዋርያ ሊባል አይችልም። አቶ ፊሊጶስ ሌራንሶ ኦኬ፣ አትችልም። እጣ የሚባለው ነገር ጴጥሮስ ተሳስቷል የምትል ከሆነ ምሳሌ ላይ እኮ አለ፣ እጣ በሀያላን መካከል ትፈርዳለች ይላል ቃል በቃል። አረ እንዴ! ያም ኢንስፓየርድ ወርድ ኦፍ ጋድ ነው። ሄደ ሰለሞንን ተሳስቷል በለው ደግሞ ድጋሚ። ስለዚህ በአንተ መስፈርት የማይሳሳት የለም። ጴጥሮስ ይሳሳታል፣ ጳውሎስ ይሳሳታል፣ ሰለሞን ይሳሳታል፣ ዮሐንስ ይሳሳታል። ሁሉም አንተነ ትክክል፣ አንተነ ትክክል። እጣ በሀያላን መካከል ትፈርዳለች፣ ክርክርንም ታርቃለች ይላል ቃል በቃል። ፖስቱ ያችን ክፍል ያወጣችሁ ኮሜንት ላይ አስቀምጡልኝ። ኦኬ፣ በሀያላን መካከል ትፈርዳለች፣ ክርክርንም ታርቃለች ይላል። ስለዚህ በአስራ ሁለቱ መካከል ያለ ክርክርን ለማራቅ እጣ ተጣጣሉ። ክርክሩ ላይ የፈረደው ማን ነው? ወይም የመጣው ምርጫ ላይ የፈረደው ማን ነው ሲባል ጌታ ኢየሱስ ክርስቶስ ነው። ኦኬ፣ ጌታ ኢየሱስ ሲጀመር 12 ነው የመረጠው እሱ ነው። አሁንም በወጣው ቦታ ላይ የሚተካው ራሱ እንደሆነ ጴጥሮስ አውቋል። ለዛ ነው ለጌታ አሳልፎ የሰጠው። ኦኬ፣ ስለዚህ እጣ በእኛ ሳይድ ነው። እጣ በእኛ ሳይድ፣ እኛ ስለማናቅ ኤግዛክትሊ ክርስቶስ ማንን እያሰበ እንዳለ ስለማናቅ እጣ እኛ ነው የምናመጣው። ኤግዛክትሊ ግን መራጩ ኢየሱስ ክርስቶስ ይሆናል ነው። ስለዚህ ክርክርን ታርቃለች ብሎ እግዚአብሔር በመጽሐፍት ቀድሞ ነግሮን ያንን ነገር አፕላይ ካረጉ እዚህ መጥቶ ጴጥሮስ ለመጀመሪያ ጊዜ የተሳሳተው
ተብሎ ሊጠራ ይችላል ምክንያቱም በዛ ሹመት ላይ ተቆሞ ነው ቀጣዩ ነገር ሀፕን ያረጋው ኦኬ ሀፕን ያረጋው ማለት ሶ ይሄን ይመስላል ቢኖር እናውራ ነበር እንግዲህ ብዙ እናውራ ነበር